ሰላም ሰላም እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ቀላል የሆነ በቤት ውስጥ ልናዘጋጀው የምንችለው ቤታችን ውስጥ ባለ ነገር ቀላል ፒዛ ሰርቻለሁ ማለት ነው። አጭር ቪዲዮ ነው፣ ትወዱታላችሁ ብዬ ገምታለሁ። ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንሄዳለን ማለት ነው። እዚህ ጋር እንደምታዩት እኔ ሊጡን አብክቻ አዘጋጅቻለሁ። ያው ሊጡ አቦካኮ ምንም ማሳየቱ እንትን አይደለም ብዬ ነው። ሁላችንም እንደምናቀው እንደምንፈልገው አርገን መስራት እንችላለን። እኔ ምንም ነገር የተለየ ነገር አልተጠቀምኩም። የተጠቀምኩት ጀስት ኦርጋኒክ የሆነ ነጭ ዱቄት፣ ጨውና ውሃ ነው የተጠቀምኩት። ከዛ አቦካሁት ለአንድ ሰዓት ተኩል ያክል አስቀመጥኩት ማለት ነው። አሁን እንደዚህ እንደምታዩት እዳመጣለሁ ማለት ነው። እርሾ አርጌ ያለሁኝ የረሳሁት፣ ያ ደረቅ እርሾ ተጠቅሜ ያለሁኝ። አሁን እንደዚህ በቀላሉ እዳምጠዋለሁ ማለት ነው። እዳምጬ ተመልሼ እመጣለሁኝ። እንደምታዩት እንደዚህ እዳምጨዋለሁኝ። እኔ ትንሽ ሊጡን ላላ ስላደረግኩት ትንሽ ለመዳመጥ ሆነ ለመናገር ትንሽ አስቸግሯል፣ ግን ያው ዱቄት እያረኩኝ ዳምጬ ጨርሻለሁኝ ማለት ነው። አሁን የሚቀረኝ እቃ ላይ ማድረግ ነው። እንትን ምልበት የምጋግርበት እቃ ላይ እንደዛ አድርጌ አሁንም እመጣለሁ ማለት ነው። ይኸው እንደምታዩት እንደዚህ ጨርሻለሁ ማለት ነው። እኔ ወፈር ያለ ስለምፈልግ ብዙም አላሳሳሁትም ማለት ነው። አሁን ወደ ሁለተኛው መዳመጥ እንሄዳለን ማለት ነው። ሁለተኛውንም በዛው መልኩ እዳምጠዋለሁ ማለት ነው። ቀላል ነው፣ ቤታችን ውስጥ ብንሰራው አንደኛ ቀላል ነው፣ ሁለተኛ ነገር ከሚገዛው ይልቅ ለጤና ቢሆን ቤት ውስጥ የሚሰራው በጣም አሪፍ ነው። የምንፈልገውን አትክልት መጨመር እንችላለን። በምንፈልገው መልኩ አድርገን መስራት እንችላለን ማለት ነው። በተለይ ለልጆች በጣም አሪፍ ነው፣ ይወዱታል። ሁለተኛውንም በዚህ አይነት መልክ ዳምጫዋለሁ ማለት ነው። እንደዚህ ወፈር ካለልኝ ይበቃኛል፣ እንደምፈልገው ሆኖልኛል። አሁን እቃ ላይ አደርገዋለሁኝ። እቃ ላይ ትንሽ ማስተካከል ይቻላል በእጅ። የኔ እንደነገርኳቸው ትንሽ ቀጠነ ስላደረግኩት ብዙም ለመዳመጥ አልተመቸኝም እና እንደዚህ በእጅ አስተካክለውና መለሳለሁ ማለት ነው። አሁን እንደዚህ እንደምታዩት አስተካክየዋለሁኝ። አንደኛው ሁለትን የሰራሁት አነስ አነስ ያለ ነው። ቲማቲም ፈጭቼ ፍሬሽ ቲማቲም፣ ያው ቪዲዮ ለማሳጠር ነው፣ ፍሬሽ ቲማቲም ነው የፈጨሁት። ከዛ ደግሞ የተፈጨ ቲማቲም አድርጌበታለሁኝ። ውስጡ ጨውና ትንሽ የቁንዶ በርበሬ አድርጌያለሁ። እንደዚህ በሹካ ነካ ነካ አረግና ጀስት ቲማቲም ወደ ውስጥ ገባ እንዲልና ጣዕም እንዲኖረው የፒዛ ቂጣችን ላይ ማለት ነው። አሁን እንደዚህ እደረድረዋለሁ ማለት ነው። እንደዚህ እለውሰዋለሁ እንትኑን ከላይ ቲማቲሙን እንደዚህ በደንብ በምፈልገውን ያክል ቲማቲም ካደረግኩኝ በኋላ እዚህ ጋር ያዘጋጀሁት የቺክን ሶሴጅ ነው። እሱን ቆራርጬው እሱ ላይ ደረድረዋለሁ ማለት እንደምፈልገው። በጣም ቆንጆ ነው፣ እውነት ለመናገር በጣም ይጣፍጣል። ልጄም በጣም ወዶታል። እንደዚህ የምፈልገውን ያክል እደረድራለሁ። ከዛ ከላይ ደግሞ ጅስት አትክልት እንትን ነገር እንዲኖረው በቆሎ ከላይ አደርግበታለሁኝ። ፒዛ ላይ በቆሎ ሲኖር በጣም ይጣፍጣል። ልጆችም እንደምታውቁት በቆሎ በጣም ስለሚወዱ እንዲነስነስ አድርጎ ከሶሴጁ ጋር ቢበሉ በጣም ቆንጆ ነው ለጤና ማለት ነው። አሁን ቺዝ ነው የጣሊያ ቺዝ ነው ያለኝ፣ እሱን አደርግበታለሁ ማለት ነው። እዚህ ላይ ሁለት አይነት ቺዝ ነው የምጠቀመው።
አንድ ቀዩንና አንድ ነጩን እየተጠቀምኩት ነጩ ስላለቀብኝ ነው። እናንተ ይፈልጋችሁት ላይ መጠቀም ትችላላችሁ። አሁን ደግሞ ሁለተኛዬን እንደዚህ አዘጋጃለሁ። እሱንም እንደዚሁ በሹካ እንደዚሁ ገባ ገባ ነገር አለዋለሁኝ። ጀስት ታሞ ብቻ እንዲገባ የቲማቲሙ ማለት ነው። እዚህ ጋም ያው ቲማቲም አደርጋለሁኝ። ይሄኛው የአትክልት ነው መሰራው። አትክልቱንም አዘጋጅቻለሁ። አትክልቱም ስፒናችና ሳለሪ በሽንኩርት አርጌ ጥብስ አርጌዋለሁኝ። በጣም ትንሽዬ ዘይት አርጌ በጣም ይጣፍጣል። ሳለሪም እንደምታውቁት ያው ጤነም ነው። ስፒናችም እንደዛው። ቲማቲም ማን ነው ሽንኩርቱ ጀስት እንዲያጣፍጠው ያክል ነው ያደረግኩበት። እንደዚህ አርጌ ደርድሬዋለሁ በደንብ ማለት ነው። አሁን ቺዝ አረግበታለሁ ከላይ። ያው እናንተ የምትፈልጉትን አይነት ቺዝ ማድረግ ትችላላችሁ። እኔም በቤት ያለውን ቺዝ ነው የተጠቀምኩት። ይህንን በደንብ አደርግበታለሁኝ። ከዛ ያው ኦቨን ውስጥ መጨመር ነው ማለት ነው። ይኸው እንደምታዩት እንደዚህ የሚያምር ሆኖልኛል። ሁለተኛውም እንደዚህ ሆኗል። ከወጣ በኋላ ሁለቱም ይሄን ይመስላል። በጣም የሚያምር የሚጣፍጥ ጤናማ የሆነ ፒዛ ነው እላችኋለሁኝ። እኔ በጣም ወድጄዋለሁ። ትወዱታላችሁ ብዬ እገምታለሁኝ። የዛሬ ቪዲዮ ይሄን ይመስላል። በሌላ ጊዜ እስከምንገናኝ መልካም ጊዜ። ቻው።